የደቡብ አመራር አካዳሚ ሰፊ የሪፎርም ሥራዎችን ካከናወነ በኋላ አሁን ላይ በቁ የሰው ኃይል ለማፍራት በትኩረት እየሰራ ይገኛል አካዳሚው ባለፉት ቀናት ከደቡብ ክልል 39 የክልል ሴክተር መስሪያ ቤቶች ለተውጣጡም የተለያዩ የስራ ዘርፎች ዳይሬክተሮችና ከፍተኛ ባለሙያዎች ከአካዳሚው ከአካዳሚውና ከኢትዮጵያ ስራ አመራር ኢንስቲትዩት በተውጣጡ ከፍተኛ ባለሙያዎች ስልጠና ሰጥተዋል አካዳሚው እንደሚለውም ስልጠናው የዳሳ ጥናት በተካሄደባቸው ዘርፎች ላይ ያተኮረ ነው ይህ ከመዘጋጀቱ በፊት በቂ ቅድመ ዝግጅት ተደርጎ የስልጠና ፍላጎት ዳሳሳ ና የሰልጣኞች በጥናት የተለየ የእውቀትና የክሎት ጋፕ ተለይቷል የአገልግሎት አሰጣጣችን ቀልጣፋ ውጤታማ ለመሆን በተለያዩ መድረኮች የህዝብ ጥያቄ ሆኖ ቆይቷል ከእነዚህ ውስጥ አንዱ የፕሮጀክት ማኔጅመንት ነው ፕሮጀክት ማኔጅመንት እንዴት ነው የሚመራው አጠቃላይ በእውቀት ለመምራት የፕሮጀክቶች አፈጻጽም ፕሮጀክቶች ይጀመራሉ እንጂ አያልቁ ስለዚህ ፕሮጀክት የማስፈጸም አቅም መገንባት አለብ ሌላው የሰው ሀብት ልማት አስተዳደር ነው በቢሮ ውስጥም ተገልጋይ ተኮር ተገልጋይን እንዴት አገልግሎት መስጠት እንዳለበት በእውቀትና በኪሎት የተሟላ ሆኖ የሚሰጠው አገልግሎት በቡድን ስሜት በተቋማዊ ሳቢ በለውጥ ሳቢ መመራት ስላለበት ይህ ስልጠና ይህን ጋፕ ይሞላል ስልጠናው ክልሉ በዝርፍ ያሉበትን ክፍተት በመለየት የተሻለ አቅም ለመፍጠር እንደሚያግዝም አሰልጣኞች ተናግረዋል በተቋም ደረጃ የሚያመጧቸው ውጤቶች አሏቸው ከተቋም ወረድ ብል ደግሞ በስራ ዘርፎችም ደረጃ የሚያመጡት ውጤቶች አሉ ወደ ፈጻሚው ደረጃ ወደ ግለሰብ ደረጃም ስመጣ ደግሞ የሚያመጣ ውጤት አለው ፕሮጀክት ሁሉም ነገር ነው ምክንያቱም ህይወት ራሱ ፕሮጀክት ነው ስለዚህ ፕሮጀክትን በትክክል ማቀድ በትክክል መምራት በትክክል መገምገም ያልቻለ አመራር በ ነው የሚመራው ስለዚህ እንደኔ እምነት የፕሮጀክቶች አስተዳደር በጣም ወሳይ ነው ይህንን እውቀት መጨበጥ ለአመራርም ይሁን ለሀገሪቱ የሚያበረክተው ሚና ከፍተኛ ነው ሰልጣኞችም ቢሆኑ የስልጠናው የትኩረት ነጥቦች ሳይንሳዊ አሰራር ለመከተል ያግዛል ይላሉ በአብዛኛው የኛ የአደጋ ስጋት ስራ አመራር ኮሚሽን የተለያዩ የምግብ ዋስትና ፕሮጀክቶች ያሉበት ሁኔታ ነው ያለው እና እንግዲህ እነኛም ፕሮጀክቶች በምንፈጽምበት ጊዜ ፕሮጀክቶቹን ከተጎጆዎቹን ከመለየት የክትትልና ግምገማ ሂደቱ እንዴት መሆን እንዳለበት በሚገባ ትምህርቱን የወሰርንበት ሂደት ነው ያለው እና ትምህርቱ ለስራችን እጅግ በጣም ጠቃሚ ና በቀጣይ እንግዲህ ራሳችንን ፕሮጀክት እንቀርጻለን የሚል ነው ያለን ተስፋ ከአፈጻጸም ክፍተቶች ጋር ሰፊ ክፍተቶች አሉበትእና ና ይህም ደግሞ ከስልጠናው በፊት በተደረገ ዳስሳ ጥናት ከየሴክተሩ የተገኘ እንደሆነ ገለጻ በጣም ተደርጎልናል ስልጠናውን ከማግኘታችን በፊትና በትክክልም ደግሞ ይህንኑ ነገር ነው እኛም ስልጠናውን ስንወስድ ያለንን ያፈጻጸም ደረጃ መገምገም ራሳችንን ማየት የምንችልበትን በጎ አጋጣሚ ነው የፈጠረልን ና ያንን ለማሻሻል የሚረዳ ሆኖ ነው ያገኘውት አካዳሚው በቀጣይም እንደ ክልል ብሎም እንደ ሀገር በጥናት የተለዩ ችግሮች ላይ መፍትሄ ለመስጠት እንደሚሰራ ተጠቁመዋል ውጤታማነት እንተና ድረስ ነው የምንሄደው አሁን አሰልጥነን አብቅተን መበተን ብቻ አይደለም የእያንዳንዱ ሰልጣኝ ፕሮፋይል ዳታቤዝ ይዘናል የትም ይሁን የትም ከየት መጣ ማን ነው ኳሊፊኬሽኑ ምንድን ነው በእድሜ በጾጣ ዳታቤዝ አለ ይሄ ሰው ከስድስት ወር በኋላ ምን ውጤታ መጣ የሚል ደግሞ ሌላ ትንተና አለን የውጤታ ትንተና የሚል ለዚህ አካል ደግሞ የተዘጋጀ አካል የሚተነትን ሪፖርት የሚያቀርብ ፕሮፌሽናል ልጆች አሉ አላማችን በክልል ብቻ ማዕከል የመቅረ ሳይሆን እስከ ወረዳ ወርደን ህብረተሰባችን ቢያንስ ተቋሙ የመንግስት ጋፖች በዚህ ሁኔታ በባለሙያው በፈጻሚው ዘንድ የአመራሩ የራሱ የአሰለጣጠን ዘዴ እንደጠበቀ ሆኖ ይሄን መሙላት አለብን ብለን እንቅስቃሴ እያደረግ ነው የምንገኘው አካዳሚው በዶብ ክልል ደረጃ የመጀመሪያ ለሆኑትና አምባሳደር ላላቸው ሰልጣኞች የምስክር ወረቀት አበርክተዋል